هي ديني يا ديني، هي ديني يا ديني، هي ديني يا ديني، يا نينا مامبدا مالك نيادة، مالك نيادة سلاسي نامبدا. سرافيل فانتاي بالالو የኢትዮጵያ አይድል ተወዳዳሪ ነው። እንደ ጫላ ያፊሪ ጃላላ ሲቱ እንደ ጫላ ደዋ ኦኔቲያ ዮሚ ቶልጂ ያደኩት በመራብ አረርጌ ዳሮ ለቡ ወረዳ መቻራ ከተማ ማፊያ ዳንጋዲ ተነህራር ሲታ ያደፍያ ቶኪ ከነቱ ለቤተሰብ ሶስተኛ ልጅ ነኝ። ሶስት ሴት ማህል ውስጥ ነው የተወለድኩት። ቀይቴኛ በሎ ባርዛፊ ቀቀሎ አላ ሸንኮረገና አመይ ሰርገና ድምጽ እኔና ታናሽ እህቴ ያለች ሜቲ ፋንታይ ትባላለች። አዲስ አበባ የለችም እሷ የምትኖረው እዛ መቻራ ነው። ቪዲዮ እንወስዳለን ከሷ ካለችበት ማለት ነው። ኮሜ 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 አብርብርሳ ኮኮሜ ኮሜ አቶኪቻ ኮኮሜ ማሎ ሲጀለሊጻ ኮሜ ማሎ ሲጀለሊጻ ኮሜ። 12ኛ ክፍል ከጨረስኩኝ በኋላ ለትምህርት አዳማ መጥቼ እዛ ተምሬ እንደውም አሁን በቅርቡ ነው ግራጁዌት ያደረኩትና ፎቶዬን ማየት ይቻላል። ማስረጃ ነው እዚ። ትርፍ ጊዜን አብዛኛውን ጊዜ ከእናቴ ጋር ነው ማሳለፈው። ከጓደኞቼ ጋርም ፊልም አብረን እናያለን። እና ደግሞ የጽሞና ጊዜ አለኝ ከራሴ ጋር ቁጭ ብዬ የሆነ አላ ሰልፍ ቶክ የምታረገው ነገር በህይወት ማስተካከል ያለብህ ማድረግ ያለብህ ነገሮችን ከራስ ጋር በዛ በዛ ነው ማሳለፈው። ኮቱ ያቢፍቱቲያ ኢፍ ዱራን ሲቀባ ዳዊቲቲያ ሱማ ዳዊን ቀባ። ቤተሰብ እንድማር ነው የሚፈልገው፣ ግን ያው አንተ ደግሞ ውስጥ ፍቅሩ ካለ የሆነ ሰዓት አይሆንም አይቻልም የምትከለከለውን ነገር ፈንቅለ ትወጣለ። ሱራፌልን በዚህ ደረጃ ኢቲቪ ላይ ቀርቦ አይደል ተወዳድሮ በትልልቅ ዳኞች በመዳኘቱ በጣም እድለኛ ነው። እኔም በጣም ደስተኛ ነኝ እሱን እዛ መድረክ ላይ በማየቴ በጣም ደስ ብሎኛል። በዚህ ደረጃ ይደርሳል ብዬ አልጠበቅኩም። በጣም ነው ደስ ያለኝ። ባየሁት ሰዓት ስለሱ በጣም አወራለሁ። እንደዚህ ወንድሜ እኮ ይሞክራል ግቢ ዩኒቨርሲቲ እያለሁ ነው ጓደኛዬም ምናምን ተጠይቀኝ ነበር። በቃ ደስ አለኝ እውነት መሆኑ በዚህ ደረጃ መድረሱ መታየቱ በጣም ነው ደስ ያለኝ። እኔ ሱራፌልን እዚህ ደረጃ በማየቴ በጣም ነው ደስ ያለኝ እውነት ከሚባለው በላይ። አልጠበቅኩ ማለት ያው በፊት የሚያደርገው ነገር ስላለ ጧት ጧት እየተነሳ ቮካል እንደዚህ ስፖርት ሊሄድ ነው ምናምን ብሎ ሲል እህትዬው እንደውም በዚህ በሌሊት ምናምን ትለዋለች እና እኔ ደግሞ ታዩ ምናምን የምልበትም ቀን ነበር አይደል? እና በጣም እውነት እኔ ከሚባለው በላይ በጣም ደስ ያለኝ። በሪቱ ገነሙ ወሪቱ ገልገሉ ነዱራ ሙለታ ያደ ኦሌም ብሉ አርከን አንዶ ይተንሳ ስቴጅ ላይ በመቆምበት ሰዓት ሰማው ነርቨስ ትሆናለህ። ምክንያቱም ብዙ ካሜራዎች ነው ከፊትና ከኋላ ከግራ ከቀኝ የሚመጡብህ። ያው እነሱን ተቋቁመህ እንደምንም ደግሞም ስትለምደው እየቀለለ ነው የሚመጣው። ዳዳንዴ ሱኮ ያበረፈካቱ አረጋሲፍ ባሃ ከነከኬ ፊድባኩ እስካሁን ያለው በጣም አሪፍ ነው። ቆሜም ቁጭ ብዬም ሰምቻለሁ። በጣም ጥሩ ድምፅ አለ። የሀረርጌ አክሰንት ይለያል። ያጫሉን ደግሞ ተጫውተሃል።
ሁሉንም መጫወት መቻል ደሞ ሌላ ፍሌቨር ሌላ ችሎታ ነውና በጣም ያምራል በጣም ደስ ብሎኛል በዚህ እድሜ እንን የሚያክል ሙዚቃ በዚህ ልክ መጫወት ኢትዮጵያን አይደል እንግዲህ ያ ሁሉም ሰው ሲገባበት አሸንፋለሁ ብሎ ነው አይደለ ሰው እኔ ማሸንፋለሁ ብዬ አስባለሁ ከፈጣሪ እርዳታ ጋር ባለው ብቃት ባለው ችሎታ ያሸንፋል ብዬ አስባለሁ ያለው አቅም ያው ማቀው ስለሆነ ያሸንፋል ብዬ ነው ማስበው ድል አድርጎ እንደሚመጣ እርግጠኛ ነኝ ያሸንፋል ያሸንፋል ጥርጥር የለውም